USB Mardo. Manda o quarto no bolo.
ቅዱስ ፈቃዱ ይሁንልን። ዘመኑ የበረከት የደስታ ዘመን ያድርግልን። መልካም ፍሬ አፍርተው አምላካቸውን እንዲያገለግሉ እያመሰግኑ የአምላካችን ቅዱስ ፈቃዱ ይሁንልን። በሰላም እንደዋለ በሰላም ያስመሸን። ፕሮግራማችን ሁሉ የተሳካ ያድርግልን። አባታችን ሆይ ብለን ዘለ የአባታችን ሆይ ሰማያት የምትኖር ስምህ ይቀደስ። Thank you.
ተባርከው ቀለበታቸውን አድርጓል። እንኳን ደስ ያላችሁ ወደ መሳ መራገብ እንሄዳለን።